ስማ አብ ወመንፈስ ቅዱስ አህዱ አምላክ አሜን አድማጭ ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅተው የቀረበላቸው ቅበት ምንየተሰኘው መራግብራችን ነው ባለፉት ሳምንታት ከአባታችን አባጌዲዮን ብርሃነ ጋር ስለ አምስቱ ብቻዎች በአውሮፓ ላይ ተነስቶ የነበረው የሪፎርሜሽን ዘመነት አድሶ አስተምህሮ እንደነበረ እየተነጋገርን መተን የነበር ነው ብቻ ሶላ ላይ ደርሰን ነበረ መጽሐፍ ቅዱስ ብቻ የሚለው የዚያን ተከታይ ሀሳቦች ዘን እንቀርባለን ቆይታችሁ ከእኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን አባታችን ያው እንግዲህ የዚህ ብቻ ብቻ የሚል አስተምህሮ አጀማመር የራሱ ምክንያት እንዳለው ይታወቃል ግን የመጽሐፍ ቅዱስ ብቻ ብለው ያወጁ ይህና ሳ የሚያቀነቅኑ ክፍሎች ይተገብሩታሉ የነሱ ራሳቸውስ ይተገብሩታሉ ወይ የሚለው እንግዲህ አይተገብሩትም ነው ለምን ለምን ይህ የዚህ ሀሳብ የዚህ ሀሳብ አራማጆች ይሄንን ሀሳብ ይተገብሩታል አይተገብሩትም ነው ለምን ለሚለው ጥያቄ መጀመሪያ እስቲ ከብያኔው እንጀምርና ለምን የሚለውን እንየው ከብያኔው ስንጀምር መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስ ውጪ ሌላ ምንም ነገር አያስፈልግም ብቻ የሚለው ቃል ማሰሪያ ነው ብቻ ሌላ ነገር አይጨመርም ነው ምን ማለት ነው ይሄ በራሱ ይተገብሩታል ወይም አይተገብሩትም የሚለውን ለመረዳት የፅንሰ ሀሳቡ ሐሳብ ምንድን ነው በመጠኑ አይተን ማረጋገጥ እንችላለን እንደሚሉት መጽሐፍ ቅዱስ ብቻ ካሉ መጽሐፍ ቅዱስን ብቻ ከማንበብ ውጭ ሌላ ምንም ነገር አያደርጉም ወይ ጥያቄ ብቻ ከሆነ መጽሐፍ ቅዱስን ለተከታዮቻቸው ለሚያስተምሯቸው ከማንበብ ውጭ ሌላ ነገር አያደርጉም ወይ በሁለተኛ በጉባያቸው መጽሐፍ ቅዱስን ብቻ አንብበው ነው ወይ የሚለያዩት ምክንያቱም ብቻ ካለን ታስረዋል ሌላ ምንም ሰብዊ ሀሳብ አረፍተ ነገር ማቃናት ማብራራት መተንተን አያስፈልግም እያልን ነው መተንተን ማብራራት ካለ ደግሞ የሰው ሀሳብ መጽሐፍ ቅዱስ እየገባ ነው ስለዚህ በጉባኤያቸው መጽሐፍ ቅዱስን ብቻ ነው አንብበው የሚለያዩት መጽሐፍ ቅዱስ ብቻ በቂ ከሆነ አስተማሪ ለምን አስፈለገ እያንዳንዱ ሰው መጽሐፍ ቅዱስን በመረዳት ብቻ በማንበብ ብቻ የሚረዳ ከሆነ አስተማሪ ለምን አስፈለገ ደግሞስ አስተማሪስ የሚያደርገው ነገር ምንድን ነው ማንበብ ከሆነ ለምሳሌ መጽሐፍ ቅዱስ ብቻ ማንበብ ከሆነ የመምሩ ትልቁ ድርሻ የሚሆነው ምንድን ነው ፊደል ማስተማር ነው ምክንያቱም እንዲያነቡ የሚያስችል ፊደል መተርጎም ካላስፈለገ ማብራራት ካላስፈለገ ለምን ሌላ ተጨማሪ መጽሐፍትን መጽሐፍ አስፈለገ ለምን ያስፈልጋል በየትኛውን ቤተ እምነት እንግባ የመጽሐፍ ቅዱስ ጥናት የመጀመሪያው ጉዳይ የመጽሐፍ ቅዱስ ጥናት የሚል ነው በማንበብ ብቻ መረዳት ከተቻለ ጥናት ለምን አስፈለገ ሌሎች መጽሐፍቶችንስ መጽሐፍ ለምን አስፈለገ በየትኛውን ቤተ እምነት ቢኬድ የተጻፉ እንደ ብሮሸር የመሳሰሉ ነገሮች የተለያዩ የመጽሐፍ ቅዱስ ማብራሪያዎች ሲታደሉ ያለን በራሪ ወርቀቶች ሲታደሉ እናያለን መጽሔቶች ሲታደሉ እናያለን የመጽሐፍ ቅዱስ ማብራሪያዎች ወደ 16 የሚጠጉ ኢንተርናሽናል ዓለም አቀፋዊ ማብራሪያዎች ይህንን እልፈ ሀሳብ በሚያካሄዱ በሚያራምዱ የቤተ እምነት እጅ ይገኛል ያዘጋጃሉ የተዘጋጁም አሉ ደግሞም በዚህ ብቻ በቃም ሰሚናሮች ይሰጣሉ ምን ለማድረግ ነው ሰሚናር የሚሰጠው የንባብ ክህሎት ለማዳበር ወይንስ ምን ለማድረግ ስብከቶች ስብከት ማለት ምን ማለት ነው ስብከትና ንባብ ይለያያል መጽሐፍ ቅዱስ ብቻ ካልን ሰውየው ከመጽሐፍ ቅዱስ ንባብ ውጭ ሌላ ነገር መጨመር የለበትም እያል ነው ከመጽሐፍ ቅዱስ ንባብ ውጭ ሌላ ነገር ካልተጨመረ ደግሞ ከሰባኪው ወይም ከአስተማሪ የሚጠበቀው ማንበብ እንጂ ማብራራት አይደለም ማብራራት ምክንያቱም ማብራራት ማለት የሰውየውን ትርጓሜ የሰውየውን እይታ የሰውየውን የማገናዘብ አቅም የሚጠይቅ ጉዳይ ነው እንደሱ ደግሞ ከሆነ መጽሐፍ ቅዱስ ላይ የሰው ሀሳብ ገባልንል ነው የሰው ሀሳብ እንዳይገባ ደግሞ ብቻ የሚለው ቃል አስሮታል ስለዚህ ይህ እርስ በርሶ አይጣረስም ወይ ስልጠናዎች አሏቸው ምን የሚያደርጉ ናቸው ስልጠናዎቹ ምን የሚያደርጉ ስልጠናዎች ናቸው የንባብ ስልጠና ነው ስብከት ማለት ቅድም እንዳል ነው ስብከት ማስተማር ነው አደለ ማስተማር ነው ማንበብ አይደለም ማብራራት ነው በምንድን ነው የሚብራራው መጽሐፍ ቅዱሶ ለምሳሌ በመጽሐፍ ቅዱስ ላይ ያሉ ሀሳቦች እየተብራሩ ነው ከየት መተው ከየት መጥተው ነው የሚብራሩት ሰው መጽሐፍ ቅዱስን በማንበብ ብቻ ወደ አንድ አይነት አረዳድና አተረጓጎም ይደርሳል ብለው ካሰቡ ካሰቡ ትርጓሜ ያስፈልግም ትርጓሜ ያስፈለገው ሰው ወደ መጽሐፍ ቅዱስ አረዳድ ወይም የመጽሐፍ ቅዱስን ሀሳብ ለመረዳት ማንበብ ብቻ አይበቃም ማለታቸው ነው ትርጓሜ ካስፈለግ ማብራራት ካስፈለግ ማስተማር የሚያስፈልገው እኮ ሰው መጽሐፍ ቅዱስን ብቻ አንቦ ሊረዳው አይችልም ነው ከቻለማ ያሁሉ ልፋት ለምን አስፈለገ ከተጨመረ ግን ጠቡ ያለው የቱጋ ነው ታዲያ ቱፊትን የምንቃወምበት መንገድ የቱጋ ነው ለምሳሌ እንደ በስነ ጽሁፍ ብያኔ መሰረት አሁን ዓለም አቀፋዊ የሆነ የስነ ጽሁፍ ብያኔ መሰረት አንድን መልክት አንድን አረፍተ ነገር አንድ ሰው በራሱ አባባል በራሱ መንገድ ከገለጸ ድርሰት ነው የሚባለው አዲስ ድርሰት ማለት ነው በራሱ አተረጓጓም ገልጦ ከተናገረ አዲስ ነው ድርሰት ነው የሚባለው ስለዚህ ከድርጊታቸው እንደምንረዳው መጽሐፍ ቅዱስ ብቻ የሚለው ሀሳብ እንደማይሰራ የመጀመሪያ ማረጋገጫው የንድፈ ፋሐሳው ባለቤቶች ድርጊት ወይም ስራቸው ነው ማለት ነው በሌላ አነጋገር መጽሐፍትን ሳንተረጉ ማንበብ እንችላለን ማለት ከሆነ ትርጓሜው ብቻ የሚለው ሀሳብ ይህን የሚገልጥ ከሆነ ይህንን እያደረጉ አይደለምና የንድፈ ሀሳቡ ባለቤቶች በራሳቸው ንድፋ ሀሳቡን በስራቸው እየሻሩት ይገኛል ማለት ነው ምክንያቱም በዚህ ህግ የሚመራ ስለሌለ መጽሐፍ ቅዱስን ብቻ ይዞ የቆመ የትኛውን ቤት እምነት የለም ወረቀት አለ ስልጠና አለ ሰሚናሪ አለ ስብከት አለ ስብከት አለ ስብከት እኮ ብሎ ማለት ለምሳሌ ዘሪ ዘሪ ሊዘረጣ ጌታችን ናይታችን ብለው ሲል በምሳሌ እየመሰሉ እየመሰሉ ማስተማር በየትኛውን ቤት እምነት አለ ስለዚህ ብቻ ወይ እነሱ መጽሐፍ ቅዱስ ብቻ ሲሉ ስልጣን ያለው መወሰን የሚችል መጽሐፍ ኦቶሪቴቲቭ ቦክ የሆነው ነው ለማለት ነው ወይንስ ምንድን ነው አምስት ሀሳቦች አሉ እዛ ላይ የሚነሱ አንደኛ መጽሐፍ ቅዱስ ራሱን በራሱ ይፈታል ነው ራሱን በራሱ ይፈታል ብለን ካሰብን ጥያቄ አንሳ እነዚህ ጥያቄዎች መመለስ አለባቸው ለምሳሌ መጽሐፍ ቅዱስ ራሱን በራሱ ከፈታ ከፈታ የመጀመሪያው የሚነሳው ጥያቄ መጽሐፍ ቅዱስ 66 ብቻ ናቸው እነዚህም የመጽሐፍ ዝርዝር ደግሞ እነዚህ እነዚህ ናቸው የሚለው መጽሐፍ ቅዱስ ላይ ይገኛል ወይ ነው ራሱን በራሱ ለመመለስ በቂ ከሆነ የመጀመሪያ የሚነሳው ጥያቄ የመጽሐፍ ቅዱስ ጉዳይ ነው 81 73 66 የሚለው ሀሳብ ከት መጣ ራሱን በራሱ የሚገልጥ ከሆነ 66 ነው የምንቀበለውን የመጀመሪያው ሀሳብ 66 ስለመሆኑ ራሱን በራሱ ከዛ ውጭ አይጠቀሙም ማስረጃው መጽሐፍ ቅዱስ ነው ስለ መጽሐፍ ቅዱስ የሚነሱትን ጥያቄዎች በሙሉ መጽሐፍ ቅዱስ ነው የሚመልሰው የሚል ድምዳሜ ላይ ከደረስን መጽሐፍ ቅዱስ 66 ነኝ ይላሉ ወይ ደግሞስ 66 ነኝ ካላለ የትኛው መጽሐፍ ቅዱስ የሚል ከሆነ ደግሞ ዝርዝራቸው እነዚህ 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 ናቸው የሚል ዝርዝር አለ እንዴ ስለዚህ ራሱን በራሱ የማይመልስባቸው አሉ ማለት ነው በሁለተኛ ደረጃ በዚህ በኤፌሶን ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች በላከው መልእክቱ ምዕራፍ አራት ቁጥር 17 ላይ ቃየል ሚስቱን አወቃት የሚለው ቃል ከየት መጣ ራሱን በራሱ መጽሐፍ ቅዱስ የሚያብራራ ከሆነ ይህን ቃል አብራርቶ ማስረዳት ያስፈልጋል ከየት መጣ ሁለተኛ በሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ሆኖት ነበር ስለዚህ ከኋላ ከ12 ዓመት እስከ 30 ዓመት የነበረው እድሜው የት አሳለፈው በዛ ረጅም ዓመት ነው ረጅም ርቀት ነው እነዛን ጋቦች መጽሐፍ ቅዱስ ላይ መረዳት እንችላለን ካልተረዳን የት ነበረ የሚለው ሀሳብ ካልተመለጸ የመጽሐፍ ቅዱስ ምሉነት እንዴት ነው ሊታይ የሚችለው እንዴት ነው ልንረዳው የምንችለው እንዴት ነው ልንገነዘበው የምንችለው ምክንያቱም የአንድን የመጽሐፍ ቅዱስ መነሻው መድረሻው መነሻው ክርስቶስ እንደሚወርድ እንደሚወለድ ነው መድረሻው ደግሞ ወርዶ ተወልዶ የእሱ ተከታዮች የሆነው ሐዋርያት ደግሞ የነበረውን ቤተ ክርስቲያን ደግሞ መጽሐፍ ቅዱስ ነው አስረከበች ታሪኩ ስ ይጠቃለል ዋናው የመጽሐፍ ቅዱስ ዋናው ታሪኩ መነሻውና መድረሻው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የዋናው የህይወት የዋናው ወደዚህ ምድር የመጣበት በዘመነ ስጋዊ በዘመነ ተስፌት ይህንን አለም ከራሱ ጋር ለማስታረቅ ወይንም የነገረ መስቀል ጉዞ ዋናው የእድሜው ከ ሁለት ዓመት እስከ ሰላሳ ዓመት የት ነበር መጽሐፍ ቅዱስ ይሄን ካላስረዳ የመጽሐፉ ባለቤት የሆነውን ዋናውን ኢየሱስ ክርስቶስን መጽሐፍ ቅዱስ ላይ ኮመችም ሁሉም ነገር ተጽፏል አለም ዮሐንስ እንደነገረን መድኃኒታችን ኢየሱስ ክርስቶስ የሰራው ሁሉ ቢጻፍ አለም ባልቻለው መጽሐፍቶቹን ያለው ግን አሁን ምንድነው መጽሐፍ ቅዱስ ብቻ ብለው ሲሉ ምንድነው የተለየ ሀሳባቸው የተለየ ሀሳባቸው ምንም ማብራሪ አያስፈልግም ነው አንድም አያስፈልግም ነው ትርጓሚ አያስፈልግም ነው ትውፊት አያስፈልግም ነው እነዚህ ነገሮች ደግሞ ካላስፈለጉ እነዚህን ጉድለቶች በምን መሸፈን መሙላት ይቻላል ነው እነዚህን ጉለቶች ደግሞ የማይሞሉ ከሆነ የመጽሐፍ ቅዱስን ሙሉነት እንዴት ማረጋገጥ ይቻላል ነው የመጽሐፍ ቅዱስን ሙሉነት ማረጋገጥ ካልቻለ ደግሞ የመጽሐፉን ስልጣን የሚጋፋ ተቃራኒ ሀሳብን እንደምን መቋቋም ይቻላል ነው ራሱ አንባቢው ግራ ይጋባል ራሱ አንባቢው በራሱ የማይተማመን ከሆነ ይዞ ስለሚመራበት መጽሐፍ በቂ እውቀት ከሌለው ለሚነሱ ጥያቄዎች ፊት ማዞር ሊመጣ ነው ሰው ያልተረዳውን ነገር ማስረዳት አይችልማ ስለዚህ ከዚህ አንፃር ይህ ሐሳብ መጽሐፍ ቅዱስን ራሱን ተቀባይነት እንዲያጣ ለካሃዲዎች ለማያምኑ ሰዎች አመቻችቶ የሚሰጥ መጽሐፍ ነው አመቻችቶ የሚሰጥ መጽሐፍ ነው የዚህ ፅንሰ ሀሳብ ሁለተኛ ዳብሮ የወጣው በዚህ በአውሮፓ የሥነ ጽሁፍ እንትን ላይ ብያኔ ላይ ከተደረጉት ነገሮች አንዱ ምንድ ነው መጽሐፍ ቅዱስ አንድምታ ይጨመርበታል እንዲደረግበታል የራሱን ስልጣኑን ተገፏል የሚል የኢአማንያን የሚያራምዱት ሀሳብ አለ በቀጥታ ለነዛ ለኢአማንያን ሀሳብ ግባት እየሰጠን ነው ማለት ነው ማስረጃ እየሰጠን ነው ማለት ነው የእነሱ ሀሳብ ደግሞ መጽሐፍቱን ቅዱስናውን ገፈው እንዳንድ ተራ መጽሐፍ እንዲታይ እንዳንድ የዓለም ተራ ወለድ እንዲታይ እኩል እንዲታይ ጥረት እያደረጉ ነው ለእነዚህ ሰዎች አመቻችቶ መስጠት ነው ለእነዚህ ሰዎች ደግሞ አመቻችቶ መስጠት የመጽሐፍ ቅዱስን ህልና ከትውልዱ መለየት ነው ይህም ሃይማኖትን የማጥፋት የመጀመሪያው መንገድ ነው እና በመጽሐፍ ቅዱስ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል የቅደት ሁሉ መጀመሪያው ደግሞ መጀመሪያው ደግሞ የመጽሐፍ ቅዱስን ሀሳብ መጻረር ነው በአንድ አይደለም ሰው ከእምነት የሚወጣው እየሸረሸረ እየሸረፈ እየሸረፈ ነው መጨረሻ ወደ ዓለማዊነት የሚቀየረው ይህንም ለማረጋገጥ በአውሮፓ ዓለም ስንመለከት መጀመሪያ ግልብጥ ብለው ከጀርመን ከተገነጠ ከካቶሊክ እምነት ከተለዩ በኋላ የፕሮቴስታንት እምነት አቀንቃኞች ግልብጥ ብለው የፕሮቴስታንት ሆነ አይደለ ከዛ በኋላ ስናይ አሁን የአውሮፓን አብያተ ክርስቲያናት ስናያቸው እየተዘጉ ወደት እየሄዱ ነው ወደ ግሮሰር ወደ መጠጫ ወደ ሆቴልነት እየተቀየሩ ነው ለምን ሊፈተሽ ይገባዋል ለምን ምክንያቱም የተነሳው ፅንሰ ሀሳብ የመጽሐፍ ቅዱስን ህልውና የሚገዳደርና ኦተሪቲውንም ሳይታወቅ የሚደረምስ የሚጥስ ስለነበረ ለካሃዲያንም በር የከፈተ ስለነበረ ተከታዮቻቸው በአብዛኛው በአብዛኛው እንደውም እንደሚባለው እርግጠኛ ስላልሆንኩ ነው እንጂ ከግማሽ ፐርሰንት በላይ 8 ፐርሰንት ነው ደርሶ የማያምኑ ተብሎ በነሱ አለም ያለው መረጃ በአብዛኛው ከሃይማኖት ውጭ ሆኗል ማለት ነው ስለዚህ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት እግዚአብሔርን ማመን እንደሆነ ሁሉ የክደትም ሁሉ መጀመሪያ የመጽሐፍ ቅዱስን ሀሳብ እንደ ሀሳቡ መመራት አለመቻል ነው አሁን ስለዚህ እያሉ ያሉት መጽሐፍ ቅዱስ ብቻ በቂ ነው ብለው ሲያበቁ እነሱ የተለያዩ ትርጓሚዎች መጽሐፍትን ይጠቀማሉ ነው በዚያ ላይ ወደ 16 የሚደርሱ ትርጓሚዎች አሉ የተባለው መቼ ላይ እየተጠና ነው ነገር አይቆም እኮ ትርጓሚ በየጊዜ ጨምራል አሁን እስከ 2009 ድረስ ማለት ነው እስከ 2009 ኢንተርናሽናል ነው በአለም አቀፍ ደረጃ ተቀባይነት አግኝተው በአለም አቀፍ ሴሚናሪዎች በነሱ የዚህ የሶላ ስክሪፕቸራ ቲዮሪ አቀንቃኝ የሆኑት አካላት የሚጠቀሙባቸው በዓለም አቀፍ ደረጃ አለ እንጂ እሱ አሸን ስፍር ቁጥር የለው የሚዘጋጁት መጽሐፍት ስፍር ቁጥር የሌላቸው መጽሐፍት ናቸው ይህንን ሁለተኛው በሁለት ሀሳብ ነው ያነሳ ነው በመጀመሪያ ያነሳ ነው በምን ሀሳብ ነው ይህንን ንድፈ ሀሳብ ራሱ ባለቤቶቹ ይቀበሉታል ወይ ነው አይቀበሉትም ማረጋገጫው ምንድን ነው እነዚህ የምናያቸው ስብከት በራሱ አንድ ማረጋገጫ ነው የሚጻፉ መጽሀፍት ኮመንተሪ ተጽፈዋል እኮ የመጽሐፍ ቅዱስ ማብራሪያ ማለት ትርጓሜ እኮ ነው ሌላ ነገር እኮ አይደለም ማብራሪያ ማለት እኮ ትርጓሜ ማለት ነው አንድምታ ማለት እኮ ነው በሌላ አነጋገር ተጽፈዋል ቆቃሉ አንድም እያለ ስለማሄድ ነው እንጂ ይሄ ነው የነገረ መለኮት ሊቃውንት እንዲህ ብለዋል እንዲህ ብለዋል እያሉ ነው የሚጽፉት በአንድ ሀሳብ ላይ የተለያዩ ሶስት በህዳግ እንደውም ብዙ ሀሳቦችን ይከታሉ ብሎ ማለት አንድምታ ነው አንዱም እንዲ ብሏል አንዲም እንዲ ብሏል በእኛ አባት በእኛ ቤተክርስቲያን አስተምሮ በእኛ ቶፊት አንድምታ አለ አንዱ አባት እንዲ ብሏል አንደኛው አባት እንዲ ብለዋል ብለን የምናስቀምጠው በሌላ አነጋገር ከሌ እንዲ ብሏል ጠቅሶ በህዳግ ሳይቀር ተቃራኒ ሀሳቦች ሳይቀር ያስቀምጣሉ ስለዚህ በሌላው አነጋገር አንድምታ የሚለው ስም ጠፋ እንጂ ማብራሪያ በሚለው ተተካ እንጂ ከአንድምታ አለመወጣቱን አካሄዱም መረጃውም መጽሐፍቱም ያረጋግጣሉ ሁለተኛው ሐሳብ ብቻ የሚለው ጉዳይ እንዴት ነው የሚታየው ብለን ካልን መጽሐፍ ቅዱስ ራሱን በራሱ ይፈታል ብለን ካልን እነዚህ የተነሱትን ጥያቄዎች እንዴት ሊመልሳቸው ይችላል ነው ካለመለሳቸው ደግሞ መጽሐፍ ቅዱስ ላይ በራሱ ጥያቄ ይነሳል ነው የሚነሳው ጥያቄ ደግሞ ለካሃዲዎች አማንያን በር ይከፍታል ነው በር ይከፍታል ነው ስለዚህ የዚህ በር መከፈት ደግሞ ለዓለማዊነት ከሃይማኖት ሰዎች እንዲወጡ ያመቻቻል አሊያም ያበዛል ማረጋገጫው ደግሞ ተግባራዊ ነው ግምት አይደለም በአውሮፓ እየሆነ የምናየው ነገር በቂ ማስረጃ ነው በቂ ማረጋገጫ ነው በአንዴ ይህንን ሀሳብ ሽረው ወጡ ከዛ በኋላ ጥቂት አራት መቶ ዓመት እንኳ መቆየት አልተቻለም ወጥተው ወደ ዓለማዊነት ተቀይረዋል ስለዚህ ይሄ ከበቂ በላይ የሆነ አንደኛ ንድፈ ሀሳቡን የንድፈ ሀሳቡ ባለቤቶች በራሱ እንደማይኮሩበት እንደማይጠቀሙበት ሁለተኛ ከማለት በቀር በተግባር ግን ሌላ እያደረጉ እንዳለ በሶስተኛ እንጠቀም እንኳ ተብሎ ቢባል ያለው ክፍተት ሊሞላ እንደማይቻል እንሙላካ ተባለ ደግሞ መልሰው ወደ አንድምታው ወደ ማብራሪያው እየተመጣ እንደሆነ የሚያሳይ ስለሆነ እርስ በርሱ የሚጋጭ ሀሳብ ነው ሌላው በዚህ ላይ አያያዥ የሚጠይቀውት የመጽሐፍ ቅዱስ ቀኖናን ለመቀነን ያው በዚሁ ዘርፍ ላይ ያሉ ሊቃውንት አባቶች በጾም ጸሎት ቅድስና የኖሩ አባቶች ቀንነዋል አሁን አውሮፓ ላይ በ16ኛ ክፍለ ዘመን ማን ስልጣን ሰጣቸው እነሱ መጽሐፍ ቅዱስን እንዲህ ለማድረግ እንዲችሉ ትልቁ ጥያቄ ይሄ ነው ስልጣን የሰጣቸው ድፍረት ነው የሌለን ነገር በመፈላሰፍ ማምጣት የነበረውን ይይዘት በሌለ ልብ ምንድን ነው የሚለው አንድ ጥሩ ምሳሌ አለ ይሄን ለማስረዳት በመጽሐፍ ቅዱስ ላይ ጌታ ሆይ አሉ ጠዋት ሲነሱ ንጹህ ዘርዘር ታህል ነበረ እንክርዳዱን ማዘራው አለ እናንተ ተኝታችሁ ሳላችሁ ጠላት እንክርዳዱን ዘራ ጠላት እንክርዳድ መስራት የእድሜ ልክ ስራው ነው ስለዚህ ጠላት ቤተክርስቲያኒቷን ማፍረስ የሚችለው በመጀመሪያ ቤተክርስቲያኒቱ ውስጥ መሰረት ሊያፈርሳት የታገለው ክርስቲያኖችን በማረድ ክርስቲያኖችን በማሰቃየት በግብር ጫና በማብዛት በተለያየ መልኩ ክርስቲያኖችን ማሰቃየት ቤተክርስቲያኒቱ ማፍረስ ያደረገው ማሰቃየት ነው ይሄ ውጤት ስላላመጣ ሲመቷቸው ክርስቲያንና ምስማር ሲመታ ይጠብቃል እንደሚባለው ጭራሹኑ ማለት ነው ይመሳቀያታቸው ለመብዛታቸው ምክንያት ሆነ ሲሆን መጨረሻ አሁን ደግሞ ጠላት እንትኑን ቀየረ አቅጣጫውን ቀየረና አመሳስሎ ውስጥ መጽሐፍት ማስገባት ጀመረ ሁለተኛው ማለት ነው ከቀኑና ጋር አይተን ስናየው አመሳስሎ መጽሐፍትን አስገባ እነዚህ አመሳስሎ ያስገባቸው መጽሐፍት ምንድናቸው ናቸው ሀያ ስድስት ወንጌላትን በተለይ ስሞች የግኖስቲክ እንትኖች ወደ ሀያ ስድስት የሚጠጉ ወንጌላትን ጽፈው አስገቡ ሁለተኛ ያደረገው ከመግደል ከማሳደድ ከማሰቃየት በዚያ ላዋጣ ሲለው መጽሐፍትን በመጽሐፍ መጽሐፍትን በመጽሐፍ መሻር መሻር ነበር ይህም በዚህ ምክንያት ወደ 26ድት ወንጌላት ተጽፈዋል ከነዚህም ውስጥ የብራውያን ወንጌል የቶማስ ወንጌል የእንድሪያስ ወንጌል የፊሊጶስ ወንጌል የማቲያስ ወንጌል የመርቅያን ወንጌል የባሲለደስ ወንጌል የእውነት ወንጌል የማርያም ወንጌል የአራቱ ሰማያውያን ኃይላት ወንጌል የይሁዳ ወንጌል የናዝራውያን ወንጌል የኢ የኢቢዮንያውያን ወንጌል የሄራቅሊዮን ወንጌል የአስራ ሁለቱ ወንጌል የጴጥሮስ ወንጌል የመድን ያለም ወንጌል የያይቆብ ወንጌል የያይቆብ ሚስጥራዊ መጽሐፍ የኤጲፋኖስ ወንጌል የበጥሊሞስ ወንጌል እነዚህን ኦክስፖርድ ዩኒቨርሲቲ በመሄድ ማግኘት ይቻላል እነዚህ መጽሐፍቶች በመጽሐፍ መጽሐፍ ቅዱስን ለመቅበር ጥረት ተደረገ መጽሐፍ ቅዱስን ለመቅበር መጽሐፉን በመጽሐፍ ለመቅበር ማለት ነው ይህን ጊዜ የቤተ ክርስቲያን አባቶች መጽሐፍ ቅዱስን ያስገኙት የቤተ ክርስቲያን አባቶች ስለሆኑ ቤተ ክርስቲያን አባቶች ደግሞ የመጽሐፍት ባለቤት ስለሆነች የመጽሐፉ ባለቤት መጽሐፍ ቅዱስ አሁን ቤተክርስቲያን የፈጠራት ቤተክርስቲያን ናት መጽሐፍ ቅዱስን ያዘጋጀችው ቤተክርስቲያን ስለሆነች መጽሐፍ ቅዱስ ያዘጋጀችው አንድ ሰው በቤተሰቡ መካከል እንግዳ ሰው ሲገባ ለመለየት እንደማይቸገሩሉ ሁሉ አራቱ አራቱን ወንጌላዊያት ለይተው ምን አደረጉ መጽሐፍትን ወደ መቀን መጡ ማለት ነው በተለይ በሶስት መቶ ሀያ አምስት ከተነሱት የመጀመሪያ ጉዳዮች አንዱ መጽሐፍትን መቀንን ነው ይሄ አላበቃም ጀመረ ነው ጀመረ የጠላቱን ውጊያ ለመከላከል የተጀመረ ጅምር ነው በአራት ነጥብ የተዘጋ ብያኔ አይደለም ተጀመረ ከዛስ በመንፈስ ቅዱስ የሚነሱ በቤተ ውስጥ ህይወታቸውን ለቤተ ክርስቲያን የሰጡ አባቶች ያን እየጠበቁ ወቅቱ የሚፈጥረውን ችግር ደግሞ እየፈቱ ወቅቱ የሚፈጥረውን ችግር ሲፈቱ ደግሞ ያን የፈቱበትን መንገድና የወሰኑትን ውሳኔ በቀኖና መሰረት ህግ እየደነገጉ ቤተክርስቲያንን ዛሬ ላይ አድርሰዋታል ማለት ነው ስለዚህ ሁለተኛ የገጠማቸው ችግር መጽሐፍትን አመሳስሎ ማስገባት ነው ይሄ እስከ አራተኛው በተለይ አንደኛና ሁለተኛው ላይ መጽሐፍትን ማመሳሰል 325 ቀነኑ ነው ቀንኑ ከ325 በኋላ ደግሞ መጽሐፍ ቅዱስ ከተቀንት በራሱ አባቶች ቀኖና አሰርተው የመጽሐፍ ቅዱስን መድበሉን አንድ መጽሐፍ ቅዱስ እንዲሆን ካደረጉት በኋላ ደግሞ አሁን የውጭ መጽሐፍ ማስገባት አልቻለም ክርስቲያኖችን ማረድ ማጥፋት አልተቻለም ሶስተኛ ዘዴ ጠላት ፈጠረ ሶስተኛው ዘዴ ምንድን ነው በመጽሐፍ ሀሳብ እንዲለያዩ አድርጎ ጠላት ሀሳብን ዘራ ከዚህ ምክንያት የካቶሊክና የኦርቶዶክስ ቤተክርስቲያን እንዲ የጎላ ባይሆንም ሁለቱ መካከል የመሰንጠቅ ችግር አንዷ ቤተክርስቲያን ለሁለት ተከፈለች ማለት ነው ከዚ ይሄ እያደገ መጣና 16ኛው መቶ ክፍለ ዘመን ላይ ከዚ የካቶሊክ ቤተክርስቲያን በድጋሚ በ1056 ዓ ምት ባላት አስተዳደራዊ ችግር ምክንያት እና የፖለቲካ ጣልቃ ገብነት ምክንያት እንደገና በሁለተኛ ጊዜ የቢዘንታይን ቸርች ወይም የግሪክ እንደና ግሪክ ሁለተኞቹ የምስራቅ ኦርቶዶክስ ተብለው የሚጠሩት አብያተ ክርስቲያናት ለሁለት ተከፈሉ ይህም የተከፈሉበት ትልቁ ምክንያት በመጽሐፍ ቅዱስ ላይ ባላቸው አተያይ ነው ይህ እያደገ መጣና በ15 17 ሉተር ደግሞ ከዛው ከካቶሊክ የካቶሊክ ፕሮፌሰር ነው ከዛው ተነስቶ የካቶሊክን ሰዎቹን ባለው ፖለቲካዊ አመራራዊ ችግር ለመቃወም በማሰብ ያነሳው ፅንሰ ሀሳብ ለአዳዲስ ፈጠራዎች በር ከፈተ በመጨረሻ ግን በፈጠራው ሲጸጸት እናያለን በሰራቸው ስራዎች በሙሉ ሲጸጸት የራሱ መጽሐፍት ያስረዳሉ ማለት ነው ስለዚህ የመጨረሻ የተጠቀመው ሀሳብ ምንድን ነው እነዚህ ሁሉ ነገሮች ክርስትናውን ሊያናጉት ቤተክርስቲያን ሊያጠፉ ስላልቻሉ ሰይጣን ሌላ መንገድ አዘጋጅ ሊያዘጋጀው መንገድ ደግሞ ምንድን ነው መጽሐፍ ቅዱስ ራሱ በራሱ በቂ ነው የሚል ሀሳብ ነው ያመጣው በቂ ነው የሚለው ሀሳብ የመጣው ለምንድ ነው ብለን በውስጡ የሚነሱ ጥያቄዎችን ወይንም ትውፊቱን ካገለለ መጽሐፍ ቅዱስን በቀላሉ ለመጉዳት ለመሸርሸር ወይንም አማንያንን ለማብዛት እንደሚረዳው ሰይጣን አውቋል ማለት ይሄ የሴጣን ሌላኛው የፈተና ወይም የመዋኪያ መንገድ ሆኖ ሶላ ስክሪፕቸራ መጣ ማለት ነው ሶላ ስክሪፕቸራ መጣ እና የሶሎ ስክሪፕቸራ ሂደቱ የሚመስለው ይህንን ነው መልካም ሶላ ያስከተለው ችግር ምን አለ ሌላ ሶላ ያስቸገረው ያስከተለው ችግር ብዙ ነው በመጀመሪያ ደረጃ መጽሐፍ ቅዱስን ብቻ አሉ ብቻ ካሉ በኋላ ሰዎች አንብመው መረዳት እንደማይችሉ ሲደርሱበት ወደ ትርጓም ይገቡ ይሄ ትርጓሜ ደግሞ ልብ ፈጠራ ይሄ ሰው የግለሰብ አመለካከትን ክፍት ሆኖ የሚጋብዝ ትርጓሜ የመጽሐፍ ቅዱን ሐሳብ የሚሽር ትርጓሚ መነሳት ጀመረ ለምሳሌ በዚህ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ራሳችን በራሳችን መጽሐፍ ቅዱስን ልንተረጉም አይገባም የባሰ ስህተትን ወደ ዓለም እናመጣለንና ይህ አስተሳሰብ ራስ በራስ መጽሐፍ ቅዱስ ለመተርጎ መጀመሩ የባሰ ስህተት ወደ ዓለም እንዲገባ በር ከፈት የመጀመሪያው ችግር በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ እንግዲያስ ትንቢታዊውን ቃል ይበልጥ ተረጋግጦልናልና ሌሊት እስኪነጋና የንጋት ኮከብ እስኪ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ ለቃሉ ሰዎች እንዳይጠነቀቁ ተገቢ ላልሆኑ ተርጓሚዎች በር ከፈተ ብቻ ብቻሉ ሌላ እንዳይጠቀሙ የአባቶችን ትርጓሜ ብቻ እንዳይጠቀሙ ዘጉ ከዛ መጽሐፍ ቅዱስን ለማስተማር ሲጀምሩ ደግሞ የሚነሱ ጥያቄዎችን መመለስ ሲቸገሩ ራሳቸው ወደ ሌላ ትርጓሚ ወደ አዲስ ትርጓሚ ገቡ እነዚ አዲስ ትርጓሚዎች ደግሞ በጾም በጸሎት ታስቦባቸው እንደ ቤተ ክርስቲያን ህይወት ስጋዊ ፈቃድ ረቶላቸው በመንፈስ ቅዱስ በጸሎት የጠነከሩ ሰዎች ሳይሆኑ ዝም ብለው የንግግር ችሎታን ብቻ በማሳመር በመናገር አዳዲስ ትምህርቶችን በማምጣት የስህተት በር እየከፈተ መጣ ማለት ነው ይሄም በትጠነቀቁ መልካም ጥንቃቄ ይፈልጋል መጽሐፍ ቅዱስ ስለዚህ የሚፈልገውን ጥንቃቄ እንዲጠፋ በር ከፈተ በር አዳዲስ ሀሳቦች እንዲመጡ ያልተጠኑ ሀሳቦች እንዲመጡ ድንገታዊ ሀሳቦች እንዲመጡ ዝም ብሎ ለልብ ወለድ ማሰሪያውን በጠሱትና እናጠብቀዋለን ብለው ጭራሽ በጠሱትና መሰብሰቢያ ያጣ ዝረው አደረጉት በዚህም ምክንያት ለማንም ግለሰባዊ ሀሳብ በር ከፈተ ማለት ነው የአባቶችን የቅዱሳን አባቶችን ሀሳብ ሳይሆን ዝም ብሎ የተራ ሰዎች ሀሳብ ሁሉ በመጽሐፍ ቅዱስ መልእክት እየታጀበ መጠቅለያ የሆነ ወደ ህዝብ እንዲወረወር ትልቅ ሞራል ሆነ በር ከፈተ ማለት ነው እና የመጽሐፍ ቅዱስ ሀሳብ የሁለተኛ ጴጥሮስን ሀሳብ ይችላል ከሁሉ አስቀድሞ ይህን ልታውቁ ይገባቸዋል በመጽሐፍ ያለው ትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም ማንም ሰው በገዛ ራሱ መንገድ የሚተረጉሙ አይደለም ብቻ የሚለው ሀሳብ መጣና ማንም ሰው በገዛ ራሱ ፈቃድ እየተረጎመ ህዝብ ለማስተማር አዳዲስ ፈጠራዎች ለምሳሌ አንዳንድ የምንሰማቸው እጅግ እንደው ለሚዲያ እንኳን የማይመጥ በሚዲያ የሚተላለፉ ግን ለሚዲያ የማይመጥ ነው እንትን አውጥቼ ሰጥቼ በዚህ እንትን አሉ በዚህ ጸነሱ በዚህ ይሄ መጣ መጽሐፍ ቅዱስ ላይ የለም እንደ አለምም ተቀባይነት የለውም ለሞራል አይመችም ለሰሚውም ግራ የሚያጋባ እንዲህ ላለ ቀሸታዊ ፈጠራ ምህናዊ የሰይጣን አሰራር ከፈተ። በረከፈተ ስለዚህ የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚጠረጉመ አይደለም አይደለም ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩ እንጂ ከቶ በሰው ፈቃድ የመጣ አይደለምና ስለዚህ የእግዚአብሔርን ቃል ከእናንተ ብዙዎች አስተማሪ አይሆኑ ምክንያቱ ብዙዎቹ የባሰ ስህተት ነው አደለ ለባሰ ስህተት በር ከፈተ የአይቆብ አንድ ላይ ወንድሞች ከእናንተ ብዙዎች አስተማሪ አይሆኑ አስተማሪ አይሆኑ ለምን ጸጋ ይሰጣል የማስተማር ጸጋ አስተማሪነት ሀላፊነት ነው አስተማሪነት ጥንቃቄ ክርስቶስ እኮ ሶስት ዓመት ወር ሳያስተምር እኮ ሁሮ ማሩ አላለም አስተምሮ ነው ሁሩ ያላቸው ስለዚህ እነዚህ ሁሩ ያላቸው እንኳን ከዛ ሁሩ ከተባሉት እንኳን አንዱ ጎድለዋል ስለዚህ መምህራን እሱን ይከተሉት የነበሩት መምህራን እኮ እሱን ይከተሉት የነበረው ቤተሰብ መቶ ሀያ ቤተሰብ ነው ከመቶ ሀያው ቤተሰብ አስተምሩ ብሎ የላካቸው ግን አስራ ብቻ ነው አስተምሩ ብሎ ሲልካቸው በወቅቱ ብቁ ናችሁ ብሎ ሲልካቸው እሱ እነሱን ነው እነሱ ደግሞ ሌሎቹን የጎደለውን እየተኩ ለምሳሌ በሐዋርያ ሥራ ምዕራፍ 1 ቁጥር 3 አካባቢ ላይ ስንመለከት ይሁዳ ወደ ገዛ ስፍራው ይሄድ ዘንድ በተዋት በዚች የሐዋርያነትና የአገልግሎት ስፍራ ላይ ከሁለት አንዱም ሹመው ብለው ወጣ ተጣጣሉ በጣም ለማት ያስወጣ ይላል አደለ ከዛ እሱ ሾማቸው እነሱ ደግሞ ሌላውን እየሾሙ ቀጠለ እንጂ ይህ ዝም ብሎ እንደው ደስ ሲለው ያቃዣው ሁሉ እየተነሳ መጽሐፍ ቅዱስን ይዞ የሚናገርበት መብትም ስልጣንም ልምድም በቤተ ክርስቲያን የለም ማለት ነው እና ወንድሞቼ ሆይ ሶስት አንድ ላይ ወንድሞቼ ሆይ ከእናንተ አስተማሪዎች አይሆኑ ምክንያቱም እኛ አስተማሪዎች የሆንን የባሰ ፍርድ እንደምንቀበል ታውቃላችሁ ሁላችንም በብዙ ነገር እንሰነካከላለን በብዙ ነገር እንሰነካከላለን ችግሩ ይሄ ነው የብዙ መሰነካከያ ምክንያት ሆነ በንግግሩ የማይሰናከላል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው ለማስተማር ሰውነትን መቆጣጠር ያስፈልጋል መጽሐፍ ቅዱስ መጨፈሪያ አይደለም መጽሐፍ ቅዱስ መዝለያም አይደለም መጽሐፍ ቅዱስ ስሜትን በመቆጣተር በመንፈስ ቅዱስ በመገዛት የሚተላለፍ የመንፈስ ሀሳብ እንጂ በሰው ፈቃድ እንዳለመጣ ሁሉ አሁንም በሰው ሀሳብ የሚተላለፍ ሀሳብ አይደለም መልእክት አይደለም በዚህ ምክንያት ብቻ የሚለው ሀሳብ ተገባበትና መውጫው ሲጠፋ ለባስ አዳዲስ ግለሰቦች ደስ ባላቸው መልኩ እየተረጎሙ እንዲያስተምሩ በር ከፈተ በጸሎት የተወሰኑ ሀሳቦች ወይም የቤተ ክርስቲያን ሰዎች ያልሰሩ ለምሳሌ እስቲ ስለ አንድምታ እኔ እዚሁ ላይ በማቴዎስ ወንጌል ምዕራፍ 13 ላይ የጌታችንና የምድራታችን የሱስ ክርስቶስ ምሳሌ ንኒ ተናገራለ ብዙ ምዕራፍ ቁጥር ሶስት ላይ ስንመለከት ብዙ ነገሮችን በምሳሌ እንዲህ ሲል ነገራቸው አንድ ገበሬ ዘር ሊዘራ ወጣ ይህንን ምሳሌ ይተረከላቸው አይደለም መተረከላቸውእና እና አንዳንዱ ዘር በመንገድ ዳር ወደቀ እያለ ነገራቸው ከዛም ከዚያ ደቀ መዛሙርት ወደ እርሱ ቀርበው ለምን ለህዝቡ በምሳሌ ትናገራለ አሉት ለምን ለህዝቡ አሉ እርሱም እንዲህ አላቸው ለእናንተ የመንግስት ሰማያን ሚስጥር ማወቅ ተሰጥቷቸኋል እስኪ ምን እንረዳለን ከዚ ሀሳብ በምሳሌ ለምን ትናገራለህ አሉት ለሁሉ በግልጥ አልተናገረም አደለ ይሄ የሚገባቸው የተወሰነ የተሰጣቸው አካላት አሉ እነዚ አካላት ደግሞ ሐዋርያት መሆናቸውን ሲያብራራ ከዚያም ደቀ መዛሙርቱ ወደ እርሱ ቀርበው ለምን ለህዝቡ በምሳሌ ትናገራለህ አሉት እርሱም እንዲህ አላቸው ለእናንተ የመንግሥተ ሰማያን ሚስጥር ማወቅ ተሰጥቷቸኋል ለእነሱ ግን አልተሰጣቸውም ለሁሉ የሚሰጥ አይደለም ለእነሱ ግን አልተሰጣቸውም አለ ስለዚህ ሁሉ በገዛ ፈቃዱ መጽሐፍ ቅዱስ መሰረገም አይችልም የሚችሉት የተሰጣቸው አባቶች ብቻ ናቸው ለዛ ህይወት ተለይተው ራሳቸውን ክርስቶስ እስከ ሞት ድረስ ራሱን በመሞት ሞቶ ነፍሱን ስለ እነርሱ ሰውቶ ራሳቸው ራሱን ስለ እነሱ እንደሰጣቸው ሁሉ ሞቶ ህይወት እንደሰጣቸው ሁሉ እስከ ሞት የተከተሉት የታመኑት ለዚህ ዓላማ የሚገቡት እነሱ ሆነው ሳለ ለማይገባ ሰዎች እንዳሻቸው እንዲሆኑ ከፈተ ይሄ ደግሞ በዓለም ላይ ትልቁን ስህተት አመጣ ማለት ነው እርሱም እንዲህ አለ ለእነርሱ ግን አልተሰጣቸውም ለእናንተ ግን ማወቅ ተሰጥቷቸዋል ለሁሉ አይሰጠም ስለዚህ ማንም እንዳሻው መጽሐፍ ቅዱስ መተረጎም አይችልም የተሰጣቸው ሰዎች የተረጎሙትን ግን ይዞ መከተል ተገቢ ነበረ የጥንቷን ቤተክርስቲያን ምክንያቱ ደግሞ ቅድም ያነሳነው ሀሳቦች ሙሉ የሚሆኑት እነዚህ ሀሳቦች አብረው መሄድ ሲችሉ ነው መጽሐፍ ቅዱስ ከትፊት ከተለየ የራሱን ህይወት አደጋ ላይ የሚጥል የክህለትን ሀሳብ ያመጣል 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 ማለት ነው አሁን የነሱ ሀሳባቸው መጽሐፍ ቅዱስ ብቻ እንጂ ለሱ ማብራሪያ መጽሐፍ አያስፈልገውአያስፈልግም አዋልድ መጽሐፍት አያስፈልጉም ተረጉሙ ስለዚህ እሱንም ደግሞ ማንም ቢሆን እንደፈለገ አንብቦ ማስተማር ይችላል ነው ይችላል አዎ እና ይሄ ሀሳብ ማንም ትርጎም አይችልም ብለው ከተረጎሙ ትርጉም አያስፈልግም አሉ እነሱ ግን ገብተው እየተረጎሙ ነው ስለዚህ በአፋቸው አያስፈልግም ይላሉ በስራቸው ግን ይተረጉማሉ አንድምታ ታያስፈልግ የሚላሉ እነሱ ግን የራሳቸው ልብ ወለድ አንድምታ ያመጣሉ። ስለዚህ ከዚህ ሐሳብ ነፃ መሆን አልቻሉም ስራቸውን ሐሳባቸውን ራሳቸው የሻሩት በድርጊታቸውም እለት ከእለት በመሻር የሚያረጋግጡት የክህደት ንድፍ ሐሳብ ነው ነው እዚህ ላይ ሌላ ጥያቄ ምንድነው ነው በዚያ ዘመን እነሱ ራሳቸው የዚህ ሐሳብ መጽሐፍ ቅዱስ ብቻ የሚል ሐሳብ ያፈለቁ ሰዎች ቀድመው የቱፊት መጽሐፍትን አዋልድ መጽሐፍትን የሚጠቀሙ የነበሩ ናቸው ድንገት ተነስተው ለምን መጽሐፍ ቅዱስ ብቻ ወደሚል ሀሳብ መጡ ምክንያታቸው ምንድን ነው ነው የሶላ እስክሪፕቸ ላይ ወይም የመጽሐፍ ቅዱስ ብቻ ጽንሰ ሀሳብ አንዱ ጉዳይ ከኋላ ዳራው ብዙ ነው ግን ጉዳዩ እንዲፈነዳ ምክንያት የሆነው አንድ ተስትል የሚባል ዮሐንስ ተስትል የሚባል አንድ ቄስ የጴጥሮስን ህንፃ ለመስራት ገቢ ለማሰባሰብ ያስተምር ነበረ መድረክ ላይ ወጥቶ ሲያስተምር ይህንን ህንፃ ለመስራት ገና እጃችሁ ወደ ኪሳችሁ ሲገባ ሳንቲሙ ቅጭል ሲል እናንተ ብቻ ሳይሆኑ ቤት ዘር ማንዘራችሁ በሙሉ ወደ መንግስተ ሰማያት ይገባል ገና ሳንቲሙን እጃችሁን ቅጭል ሲያደርገው እንዴ ይሄ ሀሳብ አለና በመቃወም ፕሮቴስት አደረገ ማለት ተቃወመ ማለት ነው ይህማ የመጽሐፍ ቅዱስን ሀሳብ ይጻረራል ስለዚህ ስለሚጻረር መጽሐፍ ቅዱስ ብቻ አለ ሌሎቹ ግን ተከተሉና ይሄ መቀስቀሻቸው ነው መቀስቀሻቸው እንጂ ይሄ ቅዱስ ጴጥሮስ ቤተክርስቲያን ሲሰራ የሚሰበሰበው ገንዘብ መጽሐፍ ቅዱሳዊ ባልሆነ መንገድ በስህተት ትምህርት ነው ብለው እንደ መቀስቀሻ ተጠቀሙበት እንጂ ወደዚህ ሀሳብ ለመምጣት ሌላ ያነሳሳቸው ነገር ሌላ ያነሳሳቸው ነገር ፖለቲካዊ ያለ ከኋላ ብዙ ታሪክ አለው ረጅም ታሪክ አንደኛ የመጀመሪያው ነገር የነበረው ፖለቲካዊ ዳራ ነው ሁለተኛው ነገር የነበረው በተለይ በካቶሊክ ቤተክርስቲያን በቤተ እምነቱ አመራር ላይ የነበሩት የአስተዳዳር አካላት የሚያደርጓቸው ነገሮች ብዙ መረጃዎች አሉ ያን ለመዘርዘር በቂ ምክንያት እንደ እንደዋና ያለውን ይዞ በመሄድ ነው እንጂ ብዙ እንትኖች አሉ ብዙ ምክንያቶች አሉ ወደ አስር የሚጠጉ ምክንያቶች አሉ እና በዋናነት ግን አጉልቶ ለህዝብ መቀስቀሻነት የተጠቀመበት ሀሳብ ይሄ ነው ወንጌል ያልዘገበው ክርስቶስ ያላስተማረው ሐዋርያት ያልሰበቁት አባቶች ያላስተላለፉት ልብ ወለድ ፈጠራ ከት መጣ ከት መጣ ቅዱስ አሰማይ ደግፈው ማ ተቆጥሮ የማያልቅ ዝርክርክነት ከት መጣ ቅድም በመግቢያ እንዳልኩት ለዚህ ሚዲያ አይመጥንም እንጂ የሚያደርጓቸውን ድርጊቶች ብንመለከት የዚህ ንድፍ ሀሳብ ተከታዮች የሚያደርጓቸውን ድርጊቶች ብንመለከት እጅግ አደለም ለክርስትና ሀሳብ ለኢትዮጵያዊ ሞራል እንኳን የማይገቡ ናቸው አሁን እኮ ከዚ ወጥተው እነሱ መጽሐፍ ቅዱስ ብቻ የሚለ አስተምሮ የነበረው በ17ባተኛው እስከ 19ኛው ነበር አለ ዛሬ ደግሞ አዳዲስ ታይተው የማይታወቁ ይህ መጽሐፍ ቅዱሳዊ የሆኑ አሰራሮች በቦክስ መፈወስ መጽሐፍ ቅዱስ ያለው ዘንቱ ዘመድ እየወፅን በለጾም ጸሎት እንደዚህ ያለውን ሰይጣን ሐዋርያት አንድን በሽተኛ መፈወስ አቃታቸውና ወደ ክርስቶስ ወሰዱት ክርስቶስ ሆይ ይህንን በሽተኛ ልንፈውስ ያልቻልንበት ምክንያቱ ምንድንነው አሉት እንዲህ ያለው ጠላት ያለ ጾምና ያለ ጸሎት አይወጣም በካራቴ ነው የሚወጣው አላለም በሌላ ነገር በተለያየ ነገር ነው አላ ጾምና ጸሎት ከሶላ ስክሪፕቸራ ዘለው አዳዲስ ነገሮች ገብተዋል ብቻ አይደለም አዳዲስ ብቻ አይደለም አስደንጋጭም ጉዳይ ላይ እንኳን በመንፈሳዊ አይን አይደለም በስጋዊ አይን ለሚያሳፍር ነውር ተላልፎ ተሰጥተዋል ለሚያሳፍር ነውር ለምሳሌ በቅርብ የታወጀውን አዋጅ ለዚህ አውደ ምረት ምናልባት የማይመጥን ሆኖ መድገሙ ተገቢ አይደለም እንጂ ነውሮችን እንደ ህግ አድርጎ እስከመቀበል ድረስ ለምሳሌ ተመሳሳይ ፆታን በእንትናቸው ይድራሉ ከየት መጣ እግዚአብሔር ያወገዘውን በግልጽ በመጽሐፍ ቅዱስ የተጻፈውን ሳይቀር ብቻ ኮ ካሉ መጽሐፍ ቅዱስን ብቻ ብለው የሚከተሉ የቤተ እምነት ተቋማት የመጽሐፍ ቅዱስን ብቻ ሀሳብ ይዘው ቢሄዱ ኮ ኖሮ እሱ መሄድ እንደማይችለው ግልጽ ነው ቢሆን ኖሮ እኮ ተመሳሳይ ፆታን በተቀደሰው ስፍራ ላይ የእርክስናን ሀሳብ አይፈጽሙም ነበር። ብቻ ቢሆን ኖሮ መጽሐፈ ሰይጣንን ጨመሩበት ማለት ነው የልብ ወለድ በቃ ልብ ወለድ ልብ ወለድ አለው እኮ መጽሐፈ ሰይጣን ነው እኮ በልብ አድሮ ሰይጣን በልብ ልብ የሚያድረው ሰይጣን ነው የመጀመሪያው ሐሳብ ይሄንን ሐሳብ ቢከተሉ ኖሮ ለምን በዙ ነው በ500 አመት ላይ በመንግስት ደረጃ የተመዘገቡት 40 ሺህ ሆኖ 40 ሺህ ሆኖ ይሄ አርባሺ መሆን አማኝ ግለሰብ ነው ቤተ እምነት ቤተ እምነት የተለያየ አርባሺ ሃይማኖት መጣ በክርስትና ውስጥ ያለ አንድ መጽሐፍ ቅዱስ የያዘ ግን አርባሺ አመለካከት ያለው ሰው መጣ አንድ መጽሐፍ ቅዱስን የያዘ ግን አርባሺ ድርጅት መጣ በሉተር የጀመረው አስተምህሮ አዎ በየቀኑ እየወለደ ለምን የመጽሐፍ ቅዱስ ማሰሪያን አባቶች ያስሩትን ማሰሪያ በጠሱት ቅድም እንዳነሳ ናቸው ሁሉ አይስተማሪ አይሆኑ ለተወሰኑ ንጽጣቸው ይያል ንቀድም ከላይ መተናል አደለ ሁሉ እንደፈለገው እንዲተረጉመው በር ስለከፈተ የባሰ ስተት መጣ አርባሺ ይሄ ደግሞ ሁለተኛ ያስከተለው ይህ በሆኑ በራሱ ምን አስከተለ አንድ የምነት ተቋም ከፖለቲካ ስር ክርስቲያን እንትወድቅ በር ከፈተላት በፖለቲካው ይታገላት ነበር ሰይጣን በዚህ በኩል ታግሎ ማፍረስ ያቀተው በምንህፃዊ ዋላማ መስሎ መታገልና መፍረስ ያቅተው በፖለቲከኞች ኃይልና ስልጣንን እየተጠቀመ ቤተክርስቲያን ያፈርስ ነበር በጥንቷ ቤተክርስቲያን ጀምሮ እስካሁን ድረስ አሁን ይህ አስተሳሰብ ለሰይጣን የተመቻቸ ለፖለቲካዊ ሀሳብ የተመቻቸ ድልን ፈጠረ እንዴት ብለን ስንል በየትኛውም የእምነት ተቋም ላይ አንድ እምነት ተቋም ሲመሰረት ከመንግስት ፈቃድ ያገኛል ረዲስ ነውና የተወሰኑ ሰዎችን የመዘጋበ ከመንግስት ፈቃድ ያገኛል ፈቃዱ የሚያስከትለው ጉዳት ምንድን ነው ፈቃዱ ምን ጉዳት ያስ መንግስት ሲፈርም በእኔ ህግ ኖር ብለው ነው የሚያስፈርመው ስለዚህ በአውሮፓ ያሉ ቤተ እምነቶች የመንግስትን አጀንዳ የራሳቸው አድርገው የመቀበል ግዴታ ውስጥ ገቡ ሳያስቡት ስለዚህ በህገ መንግስቱ ተመሳሳይ ፆታ ጋብቻን ፈቅጃለሁ ካለ በሱ ስር የተመዘገበች ቤተ እምነት ደግሞ ያንን የመፈጸም ግዴታ ውስጥ ገባች ፈርሙ ሁለተኛ ያስከተለው ችግር ምንድን ነው መጽሐፍ ቅዱስ ከተጻፈ ቃል ባሻገር ያልተጻፈ ሐዋርያዊ ትምህርቶች ጌታችን መላእክት ያስተማራቸው የቃል ትውፊቶች የሚገባ ብዙ መሰረታዊ ሐሳቦችን እንዳንቀበል እንዳይቀበሉ በር በመዝጋቱ የመጽሐፍ ቅዱስን ሙሉነት ሸረሸረ ይህም መጽሐፍ ቅዱስን ሐሳብ በራሱ አስቀምጦታል ያስቀመጠው ባለመቀበላቸው ራሱን መጽሐፍ ቅዱስን እንዲጎድ አድርጓል ማለት ምን ማለት ነው በሁለተኛ ተሰሎንቆስ ቁጥር 15 ላይ የጌታችን የኢየሱስ ክርስቶስ ክብር ተካፋዮች እንድትሆኑ በወንጌላችን አማካኝነት ተጠርታቸዋል ወንጌል ብሎ ማለት የተጻፈ ማለት አይደለም ሁሮም ማሃር ውስጥ ሄዳችሁ ወንጌልን ለዓለም ሁሉ ፍሰበኩ ተብሎ ሲባል የተጻፈ መጽሐፍ ቅዱስ ሰጥቶ አይደለም ክርስቶስ ሁሩ ሲላቸው መጽሐፍን ጽፎ ሰጥቶ አይደለም በቃሉ ማጽፏቸው አይደለም ሲያድርግ እንካችሁ መጽሐፍ ቅዱስ ብሎ አልሰጣቸው ምክንያቱም መጽሐፍ ቅዱስ ማዘጋጀት የቤተክርስቲያን ተልኮ ስለነበር አማኞች ሺህ አማኞች ተጨመሩ መጽሐፍ ቅዱስ ተነቦ ተሰብኮ አልነበረም ነፍሳት ተጨመሩ መጽሐፍ ቅዱስ ተነቧል አልነበረም የተጻፈ መጽሐፍ ቅዱስ በወንጌል ነው ወንጌል ማለት ምን ማለት ነው በቃል የተነገራቸውን ያዩትን የሚናገሩበት የቃል ቶፊት ማለት ነው ወንጌል ማለት እን የተጻፈ ማለት አደለም ወንጌልን ብዙ ወንጌልን ባልሰብ ቅዱስ ጳውሎስ የተጻፈ ወንጌል ይዞ አልነበረም በዛ ሰዓት ወንጌልን ባልሰብኩ ማለት የሰማውን ያየውን የተረዳውን ባላስተላለፍ ወዮልኝ ነው ስለዚህ የቃል ትውፊት ነው በዚህም ምክንያት እንግዲህ ወንድሞች ሆይ ጸንታችሁ ቁሙ በአንደበታችንም ቢሆን በመልክታችንም ያስተላለፍንላችሁን ትምህርት አጥብቃችሁ የያዙ በአንደበታችንም ሆነ በምናችን በቃላችን በመልእክታችንም ቢሆን በመልእክት የተላከዋለሁ ደግሞ በምን ስለዚህ በአንደበቱ የተላከው ትውፊት የአንደበቱን ድርጊት ህይወት ለዚች ቤተክርስቲያን እንዳይደርስ ቀረ ይህ መቅረቱ ደግሞ የመጽሐፍ ቅዱስን እንዴት እዚህ እንደደረሰ ያለፈበትን መንገድ ወደ ሌላው እንዳይተላለፍ በመዝጋቱ የመጽሐፍ ቅዱስን ሀሳብ እንዲጠብ ሙሉም እንዳይሆን በር ከፈተ ማለት ነው ስለ ወንጌል ገላትያ 3 8 ላይ ስንመለከት ገላትያ 4 13 እንግዲህ እነዚ የማያምኑት የአብርሃም ልጆች እንደሆኑ አስተውሉ በመንጌል ተሰብኮላችሁ ነበር ይላል የትኛው ወንጌል ነው ይሄ የተሰበከው ወንጌል ጻፈ ምሄን ሲል በወንጌል ጻፈው እንደነበረ መጽሐፍ እግዚአብሔር አሐዛብ በእምነት እንደሚያጸድቅ አስቀድሞ በማየት አዛብ ሁሉ በእናንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀ የትኛው ወንጌል ነው ለአብርሃም የታወቀ ወንጌል የቃል ቶፊት ነው ከመጽሐፉ ወንጌልን አስቀድሞ አስታወቀ ሲል ምን ማለት ነው ወንጌል እዚህ ጋር ለአብርሃም ያስታወቀ ወንጌል ነው? እንጋን ለአብርሃም እንግዲህ ከክርስቶስ መወለድ በፊት ሁለት ሺህ ዓመት በፊት የነበረ ነው አይደለም በፊት የነበረ ነው እንግዲህ ወንጌልን ይህንን የሚለው አካል እንኳን የተጻፈ ወንጌል የያዘ አልነበረም አደለ በወቅቱ ይህ ትምህርት በሚሰጥበት ሰዓት የተጻፈ ወደ አንድ የተጠረዘ መጽሐፍ ቅዱስ ከስከ 325 ዓመተ ምረት ድረስ የተጠረዘ ወደ አንድ የመጣ መጽሐፍ ቅዱስ አካል አልነበረም ስለዚህ ለአብርሃም የተሰጠው ወንጌል የቱ ነው ስለዚህ ምን ሊያደረግ ነው መጽሐፍ ቅዱስን ይህንን አጥርቶ ለመረዳት ፊትን ሀሳቡን ድርጊቱ ማረዳት ያስፈልጋል መረዳት የምንችልበትን የአባቶችን የቀድሞውን ትውፊት ስናጣ ይህንን ለመረዳት እንቸገራለን ለመረዳት ስንቸገል ደግሞ መጽሐፍ ቅዱስ በራሱ ምንስጥ እየወደቀ ይመጣል ጥያቄ ምልክት ውስጥ እየወደቀ ይመጣል ማለት ነው በሌላ አነጋገር መጽሐፍ ቅዱስን ለኢ አማንያን አሳልፈው ሰጡ ማለት ነው በዚህ ምክንያት ማለት ነው ገላት 4 13 ላይ አስታወቀ ስለዚህ በእምነት የሆኑትን ገላታ 4 ላይ እንደምታውቁት በመጀመሪያ ለእናንተን ወንጌልን ሰበኩ ለእናንተ ወንጌልን ሰበኩ የሰበኩት በህመ ምክንያት ነበር እየታመመ ወንጌልን ይሰብክ ነበር ጳውሎስ እንግዲህ የቅዱስ ጳውሎስ ህልፈት ከ63 እስከ 67 ባል ባለው የተለያየ እንትኖች አሉ በዚህ ውስጥ እንደሆነ ይታመናል ይታመናል በዚህ ወቅት ደግሞ የተጻፈ መጽሐፍ ቅዱስ አልነበረም ለእናንተ ወንጌልን ሰበኩ ይላል የትኛውን ወንጌል ስለዚህ አንደኛ በቤተ ክርስቲያን ትምህርት ላይ ለምሳሌ በዮሐንስ ወንጌል ምዕራፍ 3 ላይ ያል አስተምሮ ከውሃና ከመንፈስ ካልተወለደ ሰው የእግዚአብሔር መንግስት ሊባል እንዴ ያ ከዮሐና ከመንፈስ መወለድ ማለት ምን ማለት ነው ምን ማለት ነው ጥምቀት መሆኑ ማነገራቸው አይፈታም እኮ እሱ ያንን ጥምቀት ሶስት ጊዜ ብቅ ጥልቅ አድርጎ ንን ያንን ስማና አስተማረ መጽሐፍ ቅዱስ ያንን ቱፊቱን አላሳየንም አይደለ የመጽሐፍ ቅዱስ ቀኖና የተወሰነው በቤተ ክርስቲያን እንጂ ለቤተ ክርስቲያን አለመሆኑን አልተረዱትም መጽሐፍ ቅዱስን ያስገኘች ቤተ ክርስቲያን ናት አሁንም ለቤተ ክርስቲያን የበቁ አባቶች የሚገለጥላቸው መገለጥ የመጽሐፍ ቅዱስን ሀሳብ ድጋሜ ከመንፈስ ቅዱስ ጋር ባላቸው ህብረት ህዝባቸውን ከእግዚአብሔር ጋር እየተነጋገሩ እንዳይጠብቁ ዘግቷል እንደነዚህ ለምሳሌ በመጽሐፍ ቅዱስ ላይ ስንመለከት እነዚህን የቀኖናውን አሁን ሀሳብ ስንመለከት ብዙዎች አሉ ወደ አራት ወንጌላት ለምሳሌ አራት ወንጌላት ላይ ስንመለከት የማቴዎስ ወንጌል የማርቆስ ወንጌል ይሄ ከት መጣ ያቁታል ወንጌል ለመጽሐፉ ማረጋገጫው ምንድን ነው ማርቆስ ለመጽሐፉ ማረጋግጫው ምንድን ነው የክርስቶስን ቃል ማርቆስ ለመመዝገቡ ማረጋገጫው ምንድን ነው ከመጽሐፍ ቅዱስ ላይ የቤተክርስቲያን ምስክርነት ነው የቤተክርስቲያን ምስክርነት የቤተክርስቲያን ምስክርነት በመተዋቸው የመጽሐፍ ቅዱስን አሁንም መጽሐፍ ቅዱስ ለሚጎዳ ለኤአማንያን ሀሳብ የተመቻቸ ያደርጉታል ማለት ነው የተመቻቸ ያደርጉታል ብዙ ሀሳቦች አሉ ለማጠቃለል ያህል ይህንን አስተሳሰብ ቱፊትን ለመቃወም የመጡት አስተሳሰቦች ቱፊት ምንድን ነው በቤተክርስቲያናችን ቱፊት ብለን ስንል ምን ማለት ነው ቱፊት ማለት እነሱ እንደሚያስቡት ስምፕሎ ብሎ ፈጠራ ነገር አይደለም ቱፊት ሙሎ ማለት ቱፊት መመዘኛው ምንድን ነው ሶስት መመዘኛዎች አሉ የመጀመሪያው መመዘኛ ማንኛውም ቱፊት የመጽሐፍ ቅዱስን ሀሳብ ተጻሮ ተቃርኖ ከተገኘ ተቀባይነት የለውም በቤተክርስቲያናችን ሁለተኛው ራሱ ቱፊቱ ከሌላ ትውፊት ጋር ተጻሮ ተቃር ከተገኘ ተቀባይነት የለው ሶስተኛ ቱፊቱ የሌሎችን ኦርቶዶክስ አሀት ያ ቤተክርስቲያናት ስርዓትና የቤተክርስቲያናቸውን ዶግማውን ተቃርኖ ከተገኘ ተቀባይነት የለው መመዘኛል ቱፊት ሲባል ዝም ብሎ ልቅ ነገር አደለም እነሱ እንደሚያስቡት አደለም የሶላ ፅንሰ ሀሳብ ወይም ሀሳብ ባለቤቶች እንደሚያስቡት አደለም ስለዚህ ቱፊት በራሱ በመጽሐፍ ቅዱስ ይጠበቃል መጽሐፍ ቅዱስ ከቱፊት የተገኘ ነው ቱፊት ደግሞ በመጽሐፍ ቅዱስ የተረጋገጠ ነው መጽሐፍ ቅዱስ ደግሞ በቱፊት ይጠበቃል ቱፊት ደግሞ በመጽሐፍ ቅዱስ ይታሰራል ማለት ነው ስለዚህ ልቅ የሆነ ዝር የሆነ ነው ማለት አይደለም እሺ አባታችን ጥሪያችን አክብረው መጥተው ይህን የመሰለ ትምህርት ስላስተላለፉልን በእጅጉ እናመሰግናለን ቃሌወትን ያሰማልን በእድሜ በጸጋ ይጠብቅልን አድማጭ ተመልካቾቻችን መጽሐፍ ቅዱስ ብቻ የሚለው አስተምህሮ ምንድን ነው የዚህ አቀንቃኞች ይህን ሀሳብ ሲያቀነቅኑ በትክክል የተገብሩት ነበረይ ወይ ወደ ትርጉም አልገቡም ነበረ ወይ ይህን ሀሳብ ማቀንቀም ምን ችግር አስከተለ ወደ ሶላ ስክሪፕቸራ መጽሐፍ ቅዱስ ብቻ ወደሚለው አስተምሮ ለመምጣት ምክንያታቸው ምን ነበር በሚሉ ጥያቄዎች ላይ ይህን የመሰለ ሰፊ ትምህርት ሰጥተውናል ቀሪዎቹም መርሃ ግብራት እንድትከታተሉን እየጋበዝን የዕለቱም መርሃ ግብራችን እዚህ ላይ አጠናቀናል